ሰላም ጤና ይስትልን ተከታታዮች መረጃ ድር ጀምሯል ዛሬም እንደተለመደው የተለያዩ አጠራጠር ያሉ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው ተከታተሉን ወደ መጀመሪያው መረጃችን ስናልፍ ካናዳን እናገኛለን ካናዳ 18 አዳዲስ ሱፐር ሆርኔት ጀቶችን ለመግዛት በሂደት ላይ መሆኗ ታውቋል የሀገሪቱ መንግስት እንዳለው ከሆነ የሚገዙ ጀቶች የሀገሪቱን የመከላከያ ሀይል ክፍተት ይሞላል ነው የተባለው ሀገሪቷ የነበሯትን የአየር ጀቶች በቋሚነት ለመለወጥ የአምስት ዓመት እቅድ ስትንቀሳቀስ ነበረ የካናዳ መከላከያ ሚኒስተር ሀርጂት ሳጃም እንዳሉት ከአሜሪካ ጋር ሱፐር ጀት እንዲመረቱ ፈጣን የሆነ ድርድር ጀምረናል ነው ያሉት ስለ ዋጋቸው ሁኔታ ግን እስካሁን የተባለ ነገር ባይኖርም በሁለቱ ሀገሮች ስምምነት ላይ ተመሰረተ እንደሚሆን ተጠቁሟል ወደ አሜሪካ እንለፍ በአሜሪካ ሁለት ተጣብቀው የተወለዱ መንትዮች የማነጣጠሉ ከባድ የሆነ ቀዶ ጠጋና በተሳካ ሁኔታ መጠናቀቁ ይታወቃል ከአራት ሳምንታት በኋላ የመንትዮቹ ወላጅናት ልጆቿን በፋሻ ሳይጠቀለሉ ለማየት በቅታለች ሁለቱ ወንድምና እህት መንትዮች ከእናታቸው ማጸን ሲወጡ ተጣብቀው ነበር ሆኖም በሞቲፋየር ሆስፒታል 27 ሰዓታት በፈጀ ቀዶ ጥገና ህጻናቱን የማነጣጣል ተግባሩ በተሳካ ሁኔታ ተጠናቋል ወላጅ እናት ኒኮል እንደገለጸችው ፋሻው ሲቀየርላቸው የወንዱን ልጅ ጭንቅላት ተመለከትኩ ይህ የማይታመን ነው የሚገርምም ነው ብላለች በአራስ ቅዱ ላይ ጸጉር እየበቀለ ነበር ስትል አስታውቃ በጣም ደስተኛ እንደሆነችም ገልጻለች እኛም ደጉ ተመንደጉ ብለን ወደ ተመሳሳይ ዜና እንለፍ በህንድ ተጣብቀው እንዲሁ የተወለዱ ግን 45 አመት በአንድ ላይ የኖሩ ሰዎችን እናገኛለን እነዚህ ሰዎች እንግዲህ በቀዶ ጥገና ህክምና እንዳይላቀቁ ወጪው ከባድ በመሆኑ ይህንን ሳያደርጉ ቀርተዋል ሆኖም በማህበራዊ ህይወታቸውም ከፍተኛ የሆነ ክፍተት ነው የፈጠረባቸው የፍቅር ህይወት መመስረት አልቻሉም ነበር አሁን ግን የሚያገባቸው ባል ተገኝቷል በዚህም ከመቼውም በበለጠ ደስተኛ እንደሆኑ ተናግረዋል ሁለቱ ለ45 አመት ተጣብቀው የኖሩ ሰዎች ኩላሊት ልብና ጉበት ለየግል ሲኖራቸው ሆድ ና የታችኛው አካላቸው በጋራ ነበረ የፍቅር ህይወት ለመመስረት ብዙ ጊዜ ይፈልጉ ነበር ሆኖም ባላቸው ተፈጥሯዊ ነገር ሳይሳካ ቀርቶ በስተመጨረሻ የተመኙትን አግኝተዋል ጣፋጭ የፍቅር ህይወት በመመኘት ወደ ቀጣይ መረጃችን እናልፋለን በአሜሪካ ቻታንጓ ትምህርት ቤት የተማሪዎችን ማመላለሻ አውቶቢስ ይሾፍር የነበረው ሹፌር መኪናውን በፍጥነት እና በቸልተኝነት ህጻናቱ ላይ ባደረሰው ከፍተኛ ጉዳት ተጠያቂ ሆኗል ወጣቱ ሹፌር አደጋው ከደረሰ በኋላ ለወላጅ እናቱ ስልክ ደውሎ ነበረ እናቴ ወድሻለሁ አስደንጋጭ አደጋ ደርሶብኛል ህጻናቱ ሞተዋል የሚል መልእክት ማስተላለፉን እናት ተናግራለች ወጣቱ ወከር ያሽከረክር የነበረው የተማሪዎች ማመላለሻ አውቶቢስ ከግንድ ጋር ከተጋጨ በኋላ አምስት ህጻናቶች ሚዲያውኑ ሲሞቱ ከ15 በላይ ደግሞ በህክምና ውስጥ መሆናቸው ታውቋል በአውቶቢስ ውስጥ የነበረ አንድ ህፃን ለሲኤንኤን እንደተናገረው ወከር በፍጥነት ያሽከረክር እንደነበረ ና ፍጥነቱንም መቆጣጠር ስላልቻለ መጀመሪያ ከቆሻሻ ገንዳ ጋር ሲቀጥል ከዛፍ ጋር አጋይቶ እንደገለበጠው መኪናውን መስክሯል የወጣቱ እናት እንደገለጸችው ደግሞ ልጄ ሀላፊነት የሚሰማውና የሶስት አመት ህፃን አባት ነው ምንም አይነት ችግር የሌለበትና ተግባቢና ተወዳጅ ሰው ነበር ብላለች ሆኖም ግን ይህ ወጣት በከፍተኛ ፍጥነት አውቶቢስን የሚያክል መኪና በማሽከርከር ለአምስት ህጻናት መሞትና ለሌሎች ከፍተኛ ጉዳት መጋለጥ ተጠያቂ ሆኗል መረጃ ድሬ ዩቡን ነው እየተከታተላችሁ ያላችሁት ከሀፍታ ቆይታ በኋላ ወደ ስፖርታዊ መረጃ እናልፋለን አሁንም ቆይታችሁ ከኛ የአውሮፓ ቻምፒየንስ ሊግ መርሃ ግብር በትላንትና ሁለት ቀጥሎ ውሏል ወደ ፈረንሳይ ያቀናው ቶትናሃም አልቀናውም በሞናኮ ሁለት ተሸንፏል ስለዚህ ወደ አስራ ስድስት የማለፍ ተስፋው ጨልሟል ማለት ነው ለሞናኮ ጎሎቹን ጅብሪል ሲድቤና ፋልካው አስቆጥረዋል ዶርትሞንድ አንጸባራቂ ድል ነው ትላንትና የተጎናጸፈው ሌጂያዋርን ስምንት አራት በሆነ ሰፊ ውጤት አሸንፏል አስገራሚ ውጤትም ነው ተብሏል ሪያል ማድሪድም ወደ ቀጣዩ ዙር ማለፉን አረጋግጧል ትላንትና ወደ ሊዝበን ተጉዞ ስፖርቲንግ ሊዝበንን ሁለት ለአንድ በሆነ ውጤት አሸንፏል ራፋኤል ቫራኒ ካሪም ቤንዜማ ጎሎቹን አስቆጥረዋል የራኒየሪ ሌሲስተር ሲቲ አሁንም በቻምፒዮንስ ሊጉ ጥሩ ውጤት እያስመዘገበ ነው የሚገኘው ምንም እንኳን በፕሪምየር ሊጉ 1 ደረጃ ላይ ቢገኝም ትላንትና ባደረገው ጨዋታ ክለብ ሩዥን ሁለት ለአንድ በሆነ ውጤት አሸንፏል ለሌሲስተር ጎሎቹን ኦኳዛኪ ና ማሀሬዝ አስቆጥረዋል ሌሎች ጨዋታዎችን ስንመለከት ሴስኬ ና ባየር ሊቨርኩሰን አንድ ለአንድ በሆነ ውጤት ሲለያዩ ኮፐናገንና ፖርቶ እንዲሁ ዜሮ ለዜሮ ተለያይተዋል ዛግሬቭ በሜዳው በሊዮን አንድ ለዜሮ ሲሸነፍ እጅግ ሲጠበቅ የነበረው ጨዋታ ጁቬንቱስ ና ሲቪላ በአሮጊቷ ሶስት ለአንድ አሸናፊነት ተጠናቋል የዛሬ መርሃ ግብሮች ስንመለከት አርሴናል በሜዳው ፓሪሰን ጀርመንን ያስተናግዳል ራዛጋርድ ከኤፍሲ ባሴል ሲጫወት ቤሲክተስ በሜዳው ቤኒፊካን የሚገጥም ነው የሚሆነው ናፖሊ በኔፕልስ ዳይናሞ ኬቭን ይገጥማል ቦሩሺያ ሞንቼ ግላድቫ ማንሲቲን የሚያስተናግድ ነው የሚሆነው ሴልቲክ በስኮትላንድ ባርሴሎናን ይገጥማል እንዲሁም ሮስቶፍ ከባየር ሙኒክ አትሌቲኮ ማድሪድ ከፒኤስሲፊ አይሆንዶቨን የዛሬ የሻምፒዮንስ ሊግ መርሃ ግብሮች ናቸው ሁሉም ጨዋታዎች አራት ከ አርባ አምስት ላይ ይካሄዳሉ የስፖርት መረጃዎቻችን እንግዲህ እነዚህን ይመስሉ ነበር አሁን ደግሞ በቀጣይነት ወደ ያዝነው መረጃ ነው የምናልፈው ትላንት እንደገለጽ ነው ኒምሩድ ከተማ ላይ አይሲስ ከባድ ጥፋት ፈጽሞ ነው ያለፈው ኒምሩድ ከተማ ውስጥ የነበሩ ዋጋ ያለሽ ቅርሶችን አውድሟቸዋል እንግዲህ ይህ ብቻ አይደለም ኢራቅ ከዚህ በፊትም የአሜሪካ መራሹ ጦር ወደ ኢራቅ በዘመጠ ጊዜ የተለያዩ ቅርሶች በዘራፊዎች እጅ ወድቀው ነበር ያንን የተመለከተ ልዩ ዘገባ ተከታተሉ ተከታተሉን ሚያዚያ 16 2003 ጂኖዋ ከቤጂንግ ያሰራጨው ዘገባ ፍጹም ዘግናኝ አጋጣሚ ተደርጎ ተወስዶ ነበር በዓለማችን ላይ እጅግ የተከበሩና ታላላቅ የሚባሉ የረቀቁ ሙዚየሞች መኖራቸው ይታወቃል የኢራቁን ብሔራዊ ሙዚየም ግን የሚስተካከሉና ትርጉም ያላቸው እንዳልሆኑ መሆንም እንደማይችሉ የሚያሳምኑ ምክንያቶች ግን ጥቂት አይደሉም የኢራቅ ብሔራዊ ሙዚየም ምን የተለየ ነገር አለውና የሚል ጥያቄ ሊነሳ ቢችል መልሱ አንድና አንድ ነው አጭርና ቅልብጭ ያለ እውነት ምን ያልተለየ ነገር አለና የሚል በቻይና የባህል ቅርስ ጥናትና ጥበቃ ተመራማሪ ናቸው ሶንዶንጋ ዝርፊያውን አስመልክተው በተለይ ጅንዋ ከተሰኘው ጋዜጣ ጋር ባደረጉት ቃለመልስ በኢራቅ ብሔራዊ ሙዚየም ላይ ተፈጸመው ዝርፊያ የኢራቃውያን ብቻ እጦት አይደለም በሰው ልጆች ስልጣኔ ታሪክ ላይ የተቃጣ የሚያንገበግብ ትርጉም ያለው አደጋም እጂ በማንምና በምንም የማይተኩ የትም የትም የማይገኙ የታሪክ ትውስታዎችን ደብዛ የሚያሳጣ አጋጣሚ ሉዚንግፍ ዘ ኢራክ ናሽናል ሙዚየም ሪፕሬዘንትስ ካታስትሮ ቱ ማን ሲቪላይሽን ን ሄቪ ሉ ፍ ሂስቶሪካል ሚሞሪ አሜሪካ መራሹ ጦር ከምድር ከባህርና ከሰማይ እሳት እያዘነበ ባግዳድን እንደያዘ ከተማዋ እጅግ በከፋ ዘቅት ውስጥ ተዘፍቃ ነበር ፖለቲካዊና ማህበራዊ ምስቅልቅሉ መጠን አልነበረውም አጀብ የሚያሰኛ ለመረጋጋ ሰፍኖባት ሲንጣት የከረመው ፍንዳታ ሲዘንብባት የቆየው የቴክኖሎጂ ረመድ ተከትሎ ይህ ቀረሽ የማይሰኝ ውከትና ብጥብጥ በባግዳድ ነገ ተንቀሳቀሰ ከዚህ ውከታ ፎቶ ውስጥ የተመዘዘው የሰላ ቃታ እሳት እንደለበሰ ያጠፋ ይቀላው ዘንድ ወደ አንድ ግዙፍ ቤት ተቃጣ የትናንቷን ዓለም በጥንቃቄ አዝሎ ዘመናትን ወደ አቆየ የተከበረ አንቀልባ እጅግ ድንቅና የገነነ ስም ወዳለው የዓለማችን ስልጣን እልፍኝ የኢራቅ ብሔራዊ ሙዚየም የሆነ ሁሉ እስኪፈጸም ያመነም የጠረጠረም አልነበረም ግን በቃ ሆነ የኢራቅ ብሔራዊ ሙዚየም በዘራፊዎች ተሰብሮ ወለል ብሎ ተከፈተ ከክርስቶስ ልደበፊት በፊት በሺዎች የሚቆጠሩ ዘመናት ዕድሜ ያላቸው ዋጋ የለሽ ጥንታዊ ቅርሶች በጥንቃቄ እንደተሞሸሩ ተቀምጠዋል የጥንትነታቸውን ወዝ እንዳለ የዘመናቸው ሚስጥረ ትርጉምም እንዳጋቱ በዚች ቀን ግን ጨለማ ሊውጣቸው ግድ ነበር እውነትነታቸውን እንደያዙ ከዘራፊዎች እጆች ከጨጋኞች አይኖች ጋር ፊት ለፊት ተፋጠጡ ሕያው ነፍስ የሚንቀሳቀስ እግር ሲቀር የቀራቸው ሀብት አልነበረም መሮጥም ሆነ ማምለጥ አልቻሉምና ከቅድመ ታሪክ አንስቶ እስከ ዘመነ ታሪክ አጥቢያ ጥንታዊ ሰው ከተፈጥሮ አግኝቷቸው በቀጥታ ይጠቀምባቸው ከነበሩ መሳሪያዎች በተጓዳኝ በራሱ ጥበብ ያፈራቸው የአይምሮ ክፋይ የሆኑ ሰው ሰራሽ ህይወት ነቃሽ መሳሪያዎች ነበሩ የዛን ዘመን ሰው አይነትና ምንነቱን የምንረዳው በእነዚህ ፈጠራዎቹ ነበር እሱ ላቸው የነበሩ ጓዳ ማጀቱን ሲያዳምቁለት የኖሩትን የምናብ ፍሬዎቹ የእነዚህ ፍሬዎቹ ዋጋ እነሱ ራሳቸው ብቻ ናቸው በሌላ ነገር ሊተመኑ ከቶ አይችሉም ከገበያ የማይሸመቱ ከማንም እጅ የሰማይ ያህል የራቁ ከወንድ ልጅ ጡት ወተት የመናፈቅ ያህል አይታሰቡም የትኛውም የዓለም ክፍል ስለ እነሱ ምንነት በቃላት ሊል ከሚችለው ውጪ በተጨበጠ ነገር እያሳየ ምንም እንዳይል ተለጉሟል የሉትማ የቅርሶቹ ከተማ ባግዳድ በሳት ወላፈን የመንገብገቧ ሳይበቃ ከላንቃቸው እሳት ያሰሩ ከጉያቸው የጭካኔ ወስፌ ሰነጉ አረመኔ ዘራፊዎች የረመጥ አመዱ እያነፈነፉ ከፊታቸው ተጋረጡ ነፍስ ኖሯቸው በዚህ ሰዓት የሚሰማቸው ሊሆኑ የሚችሉትን ከገዛቸው መመልከት ቢቻል ከምንም በላይ መታደል በሆነ ግን አልሆነም የዘራፊዎች መዳፎች እንደ ሽልንግሲኒ ያተራምሷቸው ጀመር ያውሉ ያዘሉት እድሜ የፈጠራቸው ዘመንና የሰው ዘርን እንደ መስታወት የሚያስቃኙበት አንቱታቸው የምንም ያህል እንደ ከሰል እየታጀለ ተጋዘ በ48 ሰዓት ውስጥ 17 የሚደርሱ ዋጋ የለሽ እድሜ ጠገብ የቅድመ ታሪክ ጥበብ ውልዶች ወዴት እንደሚሄዱ ባያውቁም ለመጀመሪያ ጊዜ ከቤተ መንግስታቸው ተጓዙ ወዴት እስካሁን ምላሽ ያላገኘና አንገብጋቢ እንዲሁም መሰረታዊ ጥያቄ በኢራቅ ብሔራዊ ሙዚየም የነበሩና ዛሬ ያሉበት ማይታወቀው ዋጋ የለሽ የስልጣኔ ቅርሶች የመጀመሪያው ሰው ልጅ የጥበብ ውጤት ሳይቀር ያካትታሉ የሰው ልጅ አህዱ ብሎ አእምሮ ለብልህነቱ ሲጠቀም እንጨት እየጠረበና ና እያሾለ ኑሮውን ለማቅለል መሞከሩ እናውቃለን እነዚህም ፕሮይ ታዲያ በአፈታሪክ ካልሆነ ላይናችን በቅጠው የምናምንበት አጋጣሚ አይታሰብም አለት ጠርምሰን አፈርምሰን ብናስስም አናገኛቸውም ተመን ማጣታቸው ሚስጥርም የ ነው ግና እኚህ ከውድ በላይ ውድ የሆኑ ታሪካዊ ቅርሶች ኢራቅን ብቻ ፈቅደው ነበር ዛሬ ከነ ክብራቸው የሉም የጥንታዊ ሰው የሸክላ ጥበብ ውጤቶች ጥንታዊያኑ ቅርጻ ቅርሶች የጥንታዊ ሰው የጽሁፍ ታሪክ የመጀመሪያዎቹ የትም አልነበሩም ከኢራቅ ብሔራዊ ሙዚየም በስተቀር